ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት እንዴት አድርገን የዶሮ አርስቶ እንደምንሰራ ነው። በኢንስታንት ፓት ነው የምንሰራው። እንደምትወዱት ተስፋ አደርጋለሁ። ለቻናሌ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ሁኑ። ለነባሮቹ ቤተሰቦቼ እንኳን በሰላም መጣችሁ። ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። አመሰግናለሁ። እዚህ ጋር እንደምታዩት ዶሮዬን አዘጋጅቻለሁ። እኔ የተጠቀምኩት ኦርጋኒክ የሆነ ዶሮ ነው እና መጀመሪያ እንግዲህ እንከፍተውና ቆንጆ አድርገን በሎሚና በጨው ነው እኔ ያጠብኩት። ከፈለጋችሁም ቬኔገር በመጨመር ቆንጆ አድርገን እናጥበዋለን። እንደዚህ ዝብዝፍ እያደረግን ቆንጆ አድርገን ከውስጥ ያለውንም እናጸደዋለን። የሚያስፈልግ ፓርት ካለ ስብ፣ እነሱን ነገሮች ውልቅ አድርጌ ቆንጆ አድርጌ በመጀመሪያ አጥበዋለሁ። በደንብ አድርጌ ስቦችንም ሁሉንም ነገር አጥቤዋለሁ። ካጠብኩት በኋላ በፔፐር ታወል አደርቀዋለሁ። ከዛ የሚያስፈልገን ዝንጅብል፣ ነጭ ሽንኩርት፣ ቀይ ሽንኩርት እና ስጋ መጥበሻ፣ እሱን ከርጥብ ነገር ከተፍ ከተፍ አደርግና በሙቀጫ ቆንጆ አድርጌ ውቅጥ አደርገዋለሁ። ትንሽ ጨው ጨምሩበት። እዚህ ጋር ጨው ስጨምሩበት ላም ይደላቸዋል። እዚህ ጭፍጭፍ ካረግነው በኋላ በቀጣይ ደግሞ ቅመማችን እናዘጋጃለን። በርበሬ፣ ኮሪያንደር ፓውደር ወይም የድንብላል ቤት ታምሶ የተፈጨ ነው። ከዛ ጨውና ቆንዶ በርበሬ እንጨምራለን። ሎሚ ጨምራለሁ። ከዛ ደግሞ ዘይት እናረግበትና ትንሽ ጭፍጭፍ ካረግንበት ደግሞ ዝንጅብሉን እና ነጭ ሽንኩርቱን እና ስጋ መጥበሻውን እሱ ጋር ደግሞ ትንሽ ቀነስ አድርገን እንጨምራለን። ከዛ እናዋህደውና አሁን ደረቱ ላይ ብዙ ጊዜ ነጭ ይሆናል አይደለ? ብዙ ጊዜ ቅመም አይደርሰውም እና እሱን ቅመም ቆንጆ እንዲሆን ስሪንጅ፣ ለዚህ ለዶሮ ወይም ለአንዳንድ ነገር ተብሎ የተሰራ የመርፌ ስሪንጅ አለ። በሱ ነው የምወጋው ማለት ነው እና ውስጥ ቅመሙን አስገባዋለሁ እና ማንኛውም ንጹህ የሆነ ስሪንጅ ካገኛችሁ ያው በሱ መጠቀም ይቻላል። ከዛ እንደዚህ ካስገባሁት በኋላ ቆንጆ አድርጌ በየቦታው ቅመም እንዲደርስበት አደርጋለሁ። ቀጣይ እንደዚህ ካረግን በኋላ ደግሞ ውስጡን እንቀመመዋለን። እሱን እንጨምርና በፊት የተጠቀምነውን ቅመም ኮሪያንደር ፓውደር፣ በርበሬ፣ ጨውና ቆንዶ በርበሬ፣ ትንሽ ዘይት አድርገን ሎሚ ውስጥ ላይ እንቀባዋለን። እኔ የተጠቀምኳቸው ቅመም እነዚህ ናቸው። እናንተ የምትፈልጉትን መጨመር፣ መቀነስ፣ ያጣፍጥልኛል የምትሉትን ቅመም ሁሉ መጨመር ትችላላችሁ። አሁን ቅመማችን ከቆዳው ስር እንደዚህ በደንብ ከፈትፈት አድርገን እንጨምራለን። በእግሩ በኩልም በሁሉም በኩል እንዲዳረስ አድርገን ጊዜ ወስደን ከጨመርን በኋላ እኔ ለ12 ሰዓት አስቀምጨዋለሁ። በጣም ቅመሙ ከዶሮችን ጋር እንዲዋሃድ ቆንጆ እንዲሆን ቢያንስ እንኳን 12 ሰዓት ሰጣችሁ ቢያደር ጥሩ ነው። ቆንጆ አርስቶ ይወጣልናል። እኔ 12 ሰዓት አቆይቸው ፍሪጅ ውስጥ ነው ያሳደርኩት። በዚህ መልኩ ከቀመምኩኝ በኋላ ከ12 ሰዓት በኋላ ተገናኝተናል። እንደምታዩት በጣም ቆንጆ ሆኖ አድሮልናል። ከዛ ደግሞ ቀጣይ ስራችን የሚሆነው ዝንጅብል፣
ቀይ ሽንኩርት እና ነጭ ሽንኩርት ሆድ ውስጥ እንጨምራለን። ይሄ ስቲም ሲሆን በጣም ቆንጆ ያደርግልናል። እንደዚህ ከጨመርን በኋላ ቆንጆ አድርገን እግሩን ክንፉን እናስረዋለን። ማሰሩ የሚጠቅመን አንደኛ ስናወጣው ፍርክስክስ አይልብንም፣ ሲበስል በጣም ቆንጆ ሆኖ ስለሚበስል ያኔ፣ ካልታሰረ ደግሞ ለብቻ ይለያይብናል ማለት ነው። እና ማሰሩ በጣም አስፈላጊ ነገር ነው። ከዚህ ጋር የዶሮ መረቅ አለኝ። እኔ በዶሮ መረቅ ነው የጨመርኩት። አንድ ኩባያ ከግማሽ ነው የጨመርኩት። እናንተ የዶሮ መረቅ ከሌላችሁ ውሃ መጠቀም ትችላላችሁ። በስቲም ስለሚበስል ምንም ችግር የለውም። ከዛ ፕሬዠር ኩክ የሚለው እንጫንና እኔ ለሰላሳ ደቂቃ ሞላሁት። በጣም ቆንጆ ሆኖ ነው የበሰለው። 30 ደቂቃውን ከጨረሰ በኋላ ደግሞ ኬፕዋርም ላይ ለ10 ደቂቃ ቆይቸዋለሁ። ይሄ የሚጠቅመን አንደኛ እንደዚህ አየሩን ስናስወጣ ቶሎ ይከፍትልናል፣ ሁለተኛ 10 ደቂቃ ደግሞ ስቲም ያደርግልናል። እንደምታዩት በጣም ቆንጆ ሆኖ በስሏል። አሁን መረቃችንን ከኢንስታንት ፓቱ እናወጣዋለን። እንደዚህ ግልብጥ ካረግን በኋላ መረቁን ዶሮችን መልሰን እንከታለን። ከዛ ይህንን ፓርት ኤርፍራይ ከሌላችሁ በኦቨን መጨመር ትችላላችሁ፣ ብሮይል ከሚለው ላይ አድርጋችሁ። ከዛ መረቁን ከላይ ትንሽ ፈሳስ እናደርግበታለን። ትንሽ ነው የጨመርኩበት፣ ምክንያቱም ከታች እንዲነካው አልፈለግኩም። ብሮይል የሚለውን እጫንና ለ10 ደቂቃ በ400 ፋራናይት ላዩ እንዲቀላ ጥብስ እንዲል አደርገዋለሁ። 6 ደቂቃ ቀርቶታል። ከፍቼ ሳየው ትንሽ መቅላት ይቀረዋል። 10 ደቂቃው እንዲጨርስ አደርጋለሁ። እናንተ በዛኛው ኤርፍራይ መጠቀም ትችላላችሁ። እስከነ ሽቦ ወደዛኛው አስገብቶ መጥበስ ነው የሚሆነው። ይሄኛው ስላለኝ ስለሚቀልኝ በዚኛው ተጠቀምኩኝ። በቀጣይ ደግሞ ይህንን አርስቶችንን የዶሮ አርስቶችንን ለማቅረብ ማስዋቢያ እንሰራለን፣ ወይም ደግሞ አብረን የምናቀርበው ማለት ነው። እዚህ ጋር የቬጅቴብል ማጠቢያ አለኝ። የገዛው ትሬደር ጆ ነው። ከዛ ትንሿ ጥቅል ጎመን አለችኝ። እሷን መጀመሪያ በእሷ አድርጌ ቆንጆ አድርጌ አጥበዋለሁ። ድንቼንም ቆንጆ አድርጌ በፍሩት ማጠቢያ አጥባለሁ። ካጠብኩ በኋላ ሁለቱንም ከታትፋለሁ። ካሮትም እጨምራለሁ። የምትፈልጉትን አታክልት መጨማመር ትችላላችሁ። በዚህ መልኩ ጎረድ ጎረድ አድርጌ ሁሉንም ከከተፍኩኝ በኋላ ትንሽ ጨው ጨምርበትና በዚህ መልኩ አዋህደዋለሁ። ከዛ ስቲም ላደርገው ነው። እዚህ ጋር የዶሮ መረቃችንን ትንሽ እንጨምርና ስቲም እናደርገዋለን። የምንሞላው 0 ደቂቃ ነው። ምንም ደቂቃ እናደርገውም፣ ቀንሰን 0 ላይ እናደርገዋለን። 1 ከሆነ በጣም ይበስልብንና ይቦካብናል። እሱ ወዲያውኑ እንደጨረሰ እናወጣዋለን ማለት ነው። እና በቀጣይ ደግሞ ለእሱ የሚያስፈልገንን ዘይት ጨመርኩኝ። በደቃቁ ከትፌ የስጋ መጥበሻና ሽንኩርት ጨምርና ጥብስ አደርገዋለሁ። ይህንን በደንብ ጭፍጭፍ አድርጋችሁ መጨመር ትችላላችሁ። እንደዚህ መጥበስ ላይጠበቅባችሁ ይችላል። እኔ ይህንን አሰራር በጣም ስለምወደው በዚህ መልኩ ነው የተጠቀምኩኝ። ከዛ ብራውን እስከሚሆን ድረስ በደንብ አድርጌ ጠብሰዋለሁ። ይኸው ጠብሸዋለሁ። ይሄ ደግሞ 00 ደቂቃውን ወዲያውኑ እንደጨረሰ አወጣውና ከዛ መረቁን አወጣና የባስኬቱ ጋር ያረኩትን ወደ ኢንስታንት ፓት ከገለበጥኩ በኋላ የጠበስኩትን ዘይቱን አጥልዬ ብቻ እጨምራለሁ። ቁንዶ በርበሬ፣ ጨው እጨምርና በዚህ መልኩ አዋህደዋለሁ። በኤርፍራየር ብሮይል በሚለው ተጭነን ለ15 ደቂቃ እንዲጠበስ እናደርገዋለን። ኤርፍራይ ከሌለን ይህንን ስቲም ካረግን በኋላ ኦቨን ውስጥ መክተት ትችላላችሁ። እና በኤርፍራይ ከሆነ በየ5 ደቂቃው እየከፈታችሁ ያው ብታማስሉ ጥሩ ነው፣ ሁሉ ቆንጆ ሆኖ እንዲበስል። እንደምታዩት እዚህ ጋር ዶሯችንን ያሰርንበትን እንፈተዋለን፣ እናቀርበዋለን። በጣም ቆንጆ ሆኖ የሚጣፍጥ ነው ይሆንልን። እንደምታዩት በጣም ስለበሰለ ቆንጆ ስለሆነ በዚህ መልኩ ደርሶልናል።
እንደም ታይት ቀመሙ በደንብ በቃ መርፊው በጣም ያገለግላል ማለት እዚህ ጋር ደረቱንም ላሳያችሁ በደንብ ሆኖ ነው ቀመም የደረሰው እና በደንብ ሆኖ የሚጣፍጥ ነው ሆነልን እንደወደዳችሁ ተስፋ አደርጋለሁ በሚቀጥለው ቪዲዮ እስከምንገናኝ ቻው ቻው